ጥናይ አድማጮች ይህ የዋዜ ለቸኮለ ዕለታዊ ዜና ነው ዕለተ ሐሙስ ዳር 292015 ዓ ም ከዜናዎቹ ጋር አብርሃም ዘር ይሁን ነኝ ኢዜማ የአዲስ አበባን ህዝብ መብትና ፍላጎት በኃይል ለመጨፍለቅ የሚደረገው ሙከራ በአስቸኳይ ይቁም ሲል ዛሬ ባወጣው መግለጫ ጠይቋል ኢዜማ የአንድን ክልል መዝሙርና መለያ ከሀገሪቱ ሰንደቅ ዓላማ ወይም አርማ እኩል ለመጫን መሞከር ግጭትና ሁከትን ወደ ከተማዋ ለማስረግ መታሰቡን ያሳያል ብሏል ድርጊቱ በአዲስ አበባ ና ኦሮሚያ ክልል መካከል ያለውን የግንኙነት መስመርና የአሰራር መርህ የጣሰና ህጋዊ መሰረት የሌለው መሆኑን የጠቀሰው ፓርቲውም ከከተማዋ ትምህርት ቢሮ ወይም ከሌሎች መንግስታዊ አካላት በጽሁፍ የሰፈረ መመሪያና ና ትእዛዝ ወደ ትምህርት ቤቶቹ መተላለፍ አለመተላለፉ ለህዝብ እንዲገለጽ ጠይቋል ፓርቲው ከሁከቱ ጋር በተያያዘ የታሰሩ ተማሪዎችና መምህራን በአስቸኳይ እንዲፈቱም ጠይቋል ፓርቲው የአዲስ አበባ ከተማ አስተዳደርን የመረጠው የከተማ ህዝብ እንጂ የኦሮሚያ ክልል ህዝብ አለመሆኑን በመግለጫው ጨምሮ ገልጧል የአዲስ አበባ ፖሊስ ሰሞኑን በአንደኛና ና ሁለተኛ ደረጃ ትምህርት ቤቶች ከተቀሰቀሰው ሁከት ጋር በተያያዘም በቀጥታ አመፅና ብጥብጥ የመቀስቀስ ሚና ነበራቸው ያላቸውን 97 ተጠርጣሪዎች በቁጥጥር ስር መዋሉን በማኅበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል ፖሊስ ተጠርጣሪዎቹ ታዳጊ ተማሪዎችን ከፊት በማሰለፍ በቀሰቀሱት ረብሻ በትምህርት ቤቶች ላይ ከፍተኛ ጉዳት እንዲደርስ አድርገዋል ብለል። ተጠርጣሪዎቹ ፈጽመዋቸዋል ከተባሉት ድርጊቶች መካከል የዜጎችን በአፍ መፍቻ ቋንቋቸው የመማር መብት በኃይል እንደተጫና አስመስሎ መቀስቀስ የወልቃይትና የአዲስ አበባ ጉዳይ አንድ አይነት ነው የሚል መፈክር ማዘጋጀትና የሀገሪቱን ሰንደቅ አላማና የኦሮሚያ ክልል ባንዲራ ከትምህርት ቤቶች ማውረድ እንደሚገኙበት ፖሊስ ጠቅሷል ኢሰመጎ በምስራቅ ወለጋ ዞን በንጹህ ላይ እየተፈጸመ የሚገኘውን ጥቃት ለሚመለከታቸው አካላት ያሳውቅልናል በማለት ህዳር 24 ቀን ለኢሰመጎ አቤትታ አስገብተው ሲወጡ ከነበሩም 28 ግለሰቦች መካከል ፖሊስ 22ቱን ይዞ ማሰሩን አዲስ ባወጣው መግለጫው ግዟል የፖሊስ ድርጊት ታግባብነት የሌለው በህግ የሚያስጠይቅ የጸጥታ አካላት ስልጣንን ያለ የመጠቀም ድርጊት መሆኑን የገለጸው ይሰመጉም ድርጊቱ የዜጎችን አቤቱታ የማቅረብ መብት የጣሰና ሌሎች ዜጎች ወደፊት አቤቱታ ለማቅረብ ስጋት እንዲያድርባቸው የሚያደርግ ነው ብለዋል ኢሰመጉ ግለሰቦቹ ከሶስት ቀን በኋላ በአዲስ አበባ ከተማ ፍርድ ቤት ቀርበው በገንዘብ ዋስ እንደተለቀቁ ገልጧል ይሰመጉ አያይዞም ግለሰቦቹ የታሰሩት ለፖሊስ በደረሰው ከጸጥታ ጋር የተያያዘ የተጋነነ መረጃ እንደነበር ከመንግስት አካላት ባደረግኩት ማጣራት ተረድቻለሁ ብለዋል ጠቅላይ ሚኒስትር አብይ በሐዋሳ ከተማ በተከበረው የብሔር ብሔረሰቦች ቀን ላይ ባደረጉት ንግግር በአዲስ ድል በቅርቡ እንደምንገናኝ ቅንጣታ ታህል ጥርጣሬ የለኝም ሲሉ መናገራቸውን የሀገር ውስጥ ዜና ምንጮች ዘግበዋል አብይ በንግግራቸው በሀገሪቱ በአሁኑ ወቅት ዋልታ የረገጡና አብሮ ከመኖር ይልቅ መገፋፋትን የመረጡ እሳቢዎች በየቀኑ አዳዲስ አጀንዳዎችን የሚፈጥሩና በንጹሐን ደም ፖለቲካ መስራት የሚፈልጉ አካላት መኖራቸውን ጠቅሰዋል ጠቅላይ ሚኒስትሩ አያይዘውም የኢትዮጵያ ህዝብ የአፍራሽ አጀንዳዎችን ባለቤትና ምንጭ ጠንቅቆ ማወቅ እንዳለበት አሳስበዋል በሌላ በኩል አብይ በሐዋሳ ከብሪታንያ ውጭ ጉዳይ ሚኒስትር ጋር ተገናኝተው መወያየታቸውን ውጭ ጉዳይ ሚኒስቴር አስታውቋል መንግስት ለበጋ ስንዴ ምርት ለማዋል ከሞሮኮ የገዛው 2 ሚሊዮን 188940 ኩንታል ማዳበሪያ ባንዶር ውስጥ በአምስት መርከቦች ተጭኖ ጅቡቲ እንደሚደርስ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት መግለጹን ይዜ ዘግቧል። የመጀመሪያውን ዙር የአፈር ማዳበሪያ የጫነች መርከብ ከሞሮኮ እንደተነሳች አገልግሎቱ ገልጧል ተብሏል ቀደም ባለው አሰራር ለበጋ ሰብል ምርቶች ቀጥር በፊት ወደ ሀገሪቱ ማዳበሪያ ገብቶ እንደማያውቅ ዜና ምንጩም አገልግሎቱ መናገሩን አመልክቷል የአሜሪካ ሁለቱ ህግ አውጭ ምክር ቤቶች ያጸደቁትና አሜሪካ ከሶማሌላንድ ራስ ገዝ ጋር ሊኖራት ስለሚገባው ግንኙነት የያዘውን ዝርዝር ህግ ይፋ አድርገዋል ህጉ የአሜሪካ መከላከያና ውጭ ጉዳይ ሚኒስትሮች አሜሪካ ለሶማሌላንድ ልትሰጥ የምትችለውን ሁለንተናዊ ድጋፍ ዲፕሎማሲያዊ ግንኙነትና የጸጥታ ትብብር የሚመለከት አመታዊ ሪፖርት እንዲሁም ፔንታጎን አሜሪካ ና ሶማሌላንድ ሊኖራቸው ስለሚገባው የጸጥታ ትብብር እስከ ሰኔ ጥናት አድርጎ ለኮንግረሱ እንዲያቀርብ ያዛል ህጉን ፕሬዚዳንት ባይደን ከፈረሙት የሀገሪቱ ህጉ አሜሪካ ከሶማሌላንድ የሚኖራትን ዘርፈብዙ ግንኙነት አሜሪካ ከሶማሊያ ጋር ካላት ግንኙነት ነጥሎ የሚመለከትና ሶማሌላንድ በአፍሪካ ቀንድ ቁልፍ የአሜሪካ የጸጥታ ጋርና የጦር ማዕከል እንድትሆን የሚያደርግ ነው አሜሪካ በህጓ ሶማሌላንድን ራሷን ችላ ስትጠቅ ሲያሆኑ የመጀመ ምሪያዋ ነው ንግድ ባንክ ዛሬ የ1 ዶላር መግዣ ዋጋ 53 ብር ከ1177 ሳንቲም ና መሸጫ ዋጋው 54 ብር 1780 ሳንቲም ሆኖ እንደዋለ በድረገጹ ገልጧል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 61 ብር ከ61.62 ሳንቲም መሸጫው 62 ብር ከ84.85 ሳንቲም ሆኗል በተመሳሳይ 1 ዩሮ በ55 ብር 6865 ሳንቲም ተገዝቶም በ56 802 ከ8 ሳንቲም ሲሸጥ አድማጮች የዋዜማ ቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮም መከታተል